ሰላም ጤና ይስጥልን እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን። ዛሬ ይዤላችሁ የቀረብኩት አግሪካልቸራል ወይም ኢንትሮዳክሽን ቱ አግሪካልቸር ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ እንደምታውቀው አግሪካልቸር በአዲሱ ካሪኩለም ከ11 ያፍል ናቹራል ሳይንስ መሰጠት ጀምረዋል ማለት ነው። 11 ያፍልና 12 ያፍል በጣም ሰፊ በሆነ ለሰን እየተሰጠ ይገኛል ማለት ነው። ዛሬ ሁለቱንም ያጣመረ ሪቪዥን አድርግላችኋለሁ ማለት ነው። ስለ ኢንትሮዳክሽን ቱ አግሪካልቸር ማለት ነው። ዛሬ ይሄንን እናያለን። እስከ መጨረሻው ድረስ አብራችን ቆዩ። እንግዲህ ዋት ኢዝ አግሪካልቸር ነው የሚለው የመጀመሪያው ፖይንት ማለት ነው። አግሪካልቸር ማለት ምን ማለት ነው ነው የሚለው agriculture is a science of farming including cultivation of soil for the growing of crop and rearing of animals to provide food and ይላል። ስለዚህ አግሪካልቸር ምንድነው? ሳይንስ ኦፍ ፋርሚንግ ነው። ምንድነው ሳይንስ ኦፍ ፋርሚንግ ወይም የእርሻ ስራ ወይም አብዛኛውን የግብርና ስራ ፎከስ ያደረገ ሳይንስ ሲሆን ሶይል ሃርቨስቲንግ ላይ ወይም የአፈር ልማት ላይ ፎከስ የሚያደርግ ወይም ሊድ የሚያደርግ ሳይንስ ሲሆን አብዛኛው ደግሞ ክሮፕ ፕሮዳክሽን እና ሬሪንግ ኦፍ አኒማልስ ነው። ስለዚህ የእንስሳትና የእርሻ ስራ ይሆናል ማለት ፎር ፕሮቫይዲንግ ፉድስ ኤንድ አዘርስ ለምግብና ለሌሎችም ይሆናል ማለት ነው። ለኮመርሻል ፐርፐስም ሊሆን ይችላል፣ ለራው ማቴሪያልም እንዲሁም ለሌሎችም ሊሆን ይችላል ማለት ነው። In the world, 50% of persons are engaged in agriculture. ዓለም ላይ ስናይ ከ50% በላይ የዓለም ህዝብ በአግሪካልቸር ላይ ዲፔንድ እያደረገ ነው። ወደ ኢትዮጵያ ኮንቴክስት ስንመጣ ደግሞ ከ85% በላይ የኢትዮጵያ ፖፑሌሽን ዛር ዋት engaged with agricultural productive። እንደሚታወቀው የኢትዮጵያ ኢኮኖሚ ፖሊሲ የሚለው እንደውም አግሪካልቸራል ፕሮዳክት አግሪካልቸር ወይም አግሪካልቸር ዴቨሎፕመንት ሌድ ኢንዱስትሪያላይዜሽን ነው የሚለው ካስታወሳችሁ የኢትዮጵያ የኢኮኖሚ ፖሊሲ ማለት ነው። ወይም ሎንግ ተርም ኢኮኖሚ ፖሊሲ ኦፍ ኢትዮጵያ ተብሎ የሚጠራው አይዲኤል ተብሎ የሚጠራው አግሪካልቸራል ዴቨሎፕመንት ሌድ ኢንዱስትሪያላይዜሽን ነው የሚባለው። ለምንድነው አግሪካልቸራል ዴቨሎፕመንት ሌድ ኢንዱስትሪያላይዜሽን የሆነበት ምክንያት? እንደሚታወቀው 85%ቱ የኢትዮጵያ ፖፑሌሽን የሚኖረው ሩራል ኤሪያ ላይ፣ ሩራል ደግሞ ቤዚክ ኢኮኖሚክ አክቲቪቲው አግሪካልቸር ስለሆነ ማለት ነው። ሌላው ሁለተኛው ምክንያት ደግሞ የኢትዮጵያ ኤክስፖርት አይተሞች ኤክስፖርት የምናደርጋቸው ኢቨን ትሬድ ባላንሳችን እንኳን ኔጌቲቭ ቢሆንም ምን ላይ ፎከስ ያደርጉ ናቸው? ፕሮዳክቶቹ አግሪካልቸር ናቸው ማለት ነው። ለምሳሌ እነ ኮፊ፣ ሰሰም፣ ስኪን፣ ቡና፣ ሰሊጥና ቆዳ ብለን የምንጠራቸው የአግሪካልቸራል ፕሮዳክት ስለሆነ ነው ማለት ነው። ኢን ኢንዲያ 2/3 ኦፍ ዘ ፖፑሌሽን ኢዝ ኢንጌጅድ ኢን አግሪካልቸራል አክቲቪቲ። በህንድም እንደዚሁ በተመሳሳይ 2/3 በአግሪካልቸር ላይ ዲፔንድ እያደረገ ነው። ሶ አግሪካልቸር ኦልሶ ናውን አስ ፋርሚንግ ማለት ነው። ስለዚህ አግሪካልቸር ምንድነው? የእርሻ ስራ ማለት ነው ማለት ነው። ኦኬ ፋርም ሲስተም ምንለው ምንድነው? አግሪካልቸር ኦር ፋርም ካን ቢ ሉክድ አት አዝ ኤ ሲስተም። ስለዚህ አግሪካልቸር ወይም ፋርሚንግ የምንለው እንደ ሲስተም ማየት እንችላለን ማለት ነው። ወይም እንደ ሳይንስ ማለት እንችላለን። It is important. Input are seeds, fertilizer, machinery, labor. ስለዚህ እንደ ኢንፑት የምንጠቀማቸው ምንድናቸው? ዘር አለ፣ ማዳበሪያ አለ፣ ማሽን እና የጉልበት ሰራተኛ ያስፈልጋል ማለት ነው። ለምሳሌ ወደ ገጠራማው አካባቢ ከሆነ የግድ ዘር ያስፈልጋል፣ ማዳበሪያ ያስፈልጋል፣ ወይም አርቲፊሻል ሶይል ብለን የምንጠራው ማሽነሪ አለ። እንግዲህ ማኑዋል ሊሆን ይችላል ማሽነሪ፣ ደግሞ ወደ ሞደርን ስንሄድ ደግሞ ወደ ትራክተርም ሊሆን ይችላል። ኤንድ ላቦር ወይም የጉልበት ሰራተኛ ይሆናል ማለት ነው። some of the operation involved are plowing, sowing, irrigation, weeding and harvesting ላይ ስለዚህ ማረስ፣ መዝራት፣ ማጨድ እና የመስኖ ስራ እና የአረም ስራ እንዲሁም የልማት ስራ ይሆናል ማለት ነው። The outputs from the system includes output ይሆናል። ከዛ በኋላ ክሮፕስ ሊሆን ይችላል፣ ምርቶች አሉ፣ ውልስ አለ፣ ድራይ ኤንድ ፖሊተሪ ፕሮዳክቶች ይሆናሉ ማለት ነው። ታይፕስ ኦፍ ፋርሚንግ ስንል ምንድነው? የእርሻ ስራ ወይም የፋርሚንግ አይነቶች ማለት ነው። ሳብሲስታንስ ፋርሚንግ አለ፣ ኮመርሻል ፋርሚንግ አለ። ሪመምበር ሳብሲስታንስ ፋርሚንግ የምንለው አብዛኛውን ለሃውስሆልድ ኮንሳምፕሽን የሚመረቱ የምርት አይነቶች ይሆናሉ ማለት ነው። ለሃውስሆልድ ኮንሳምፕሽን ወይም ለቤት ፍጆታ የሚሆኑ የፕሮዳክት አይነቶች ናቸው። እንደሚታወቀው የኢትዮጵያ ብሎም የአፍሪካ የኢኮኖሚ ሲስተም ስናየው
አግሪካልቸር ኢዝ ዘ ባክቦንስ ኦፍ አፍሪካን ኢኮኖሚ ተብሎ ይጠራል። አፍሪካን ኢኮኖሚ ዘ ባክቦንስ ኦፍ አፍሪካን ኢኮኖሚ ተብሎ የሚጠራው ማነው? አግሪካልቸር ነው። ለምን? አግሪካልቸር ኢዝ ዘ ሶርስ ኦፍ ፉድስ፣ አግሪካልቸር ኢዝ ዘ ሶርስ ኦፍ ኤምፕሎይመንት፣ አግሪካልቸር ኢዝ ዘ ሶርስ ኦፍ ዋት ዊ ካን ሴይ ሮ ማቴሪያልስ፣ agriculture is the source of for secondary economic activity which is called manufacturing። ስለዚህ ማኑፋክቸሪንግ የምንለው የሰከንዳሪ ኢኮኖሚክ አክቲቪቲ ማለት ነው። the production of goods and services by using machine equipment ኤሌክትሪሲቲ ሊሆን ይችላል፣ ፓወር ፕሮዳክሽኖችን ማለት ነው። ማኑዋል ምን ሊሆን ይችላል። የግድ ኢንፑቱ የአግሪካልቸር ወይም የፕራይመሪ ኢኮኖሚክ አክቲቪቲ ነው ማለት ነው። ሶ በአጠቃላይ አግሪካልቸር የምንለው ፕራይመሪ ኢኮኖሚክ አክቲቪቲ ሴክተር ነው። አግሪካልቸር ሃርቨስቲንግ ኦር ኤክስትራክሽን ኦፍ ሪሶርስስ ተብሎ የሚጠራው ሴክተር ነው አግሪካልቸር ማለት ነው። ኢት ኢዝ ዘ ኢዚየስት ኤንድ ሲምፕለስት ዌይ ኦፍ ኢኮኖሚክ አክቲቪቲ፣ በጣም ቀላል እና ኢዚየስት ወይም በአጭር ሁኔታ ወይም ማንም ሰው አክቲቬትድ ሊያደርገው የሚችለው ወን ሰው ሊሰራው የሚችለው የኢኮኖሚክ አክቲቪቲ ማለት ነው። ይሄ ፕራይመሪ ኢኮኖሚክ አክቲቪቲ ብለን የምጠራው ወይም አግሪካልቸር ማለት ነው። ሶ አግሪካልቸር ኢዝ ዘ ባክቦንስ ኦፍ አፍሪካን ኢኮኖሚ። ምክንያቱም ሰከንዳሪ ኢኮኖሚክ አክቲቪቲ ይሄ የምንለው ማኑፋክቸሪንግ ኢንፑቱ ማን ነው? ፕራይመሪ ኢኮኖሚክ አክቲቪቲ ነው። ሪሜምበር ዘ ፕሮዳክት ኦፍ ፕራይመሪ ኢኮኖሚክ አክቲቪቲ ኦር አግሪካልቸር፣ የአግሪካልቸር ፕሮዳክቶች ዘ አር ሬዲ ፎር ኮንሳምፕሽን፣ ለኮንሳምፕሽን ዝግጁ ናቸው። ዘ ሬዲ ፎር ዋት ኮመርሻል ፐርፐዝ፣ ለንግድም እንደዚሁ ሬዲ ማድረግ እንችላለን ማለት ነው። ሶ አብዛኛውን እንደ ትራዲሽናል ኢኮኖሚ ላይ ስንመጣ ሳብሲስታንስ ፋርሚንግ የምንለው ምንድን ነው? ለሃውስሆልድ ኮንሳምፕሽን ላይ ብዙ ጊዜ የምናውለው የፕሮዳክት አይነት ነው። ኮመርሻል ፋርሚንግ የምንለው ደግሞ ለንግድ ወይም ለራው ማቴሪያሎች ኤክስፖርት የምናደርጋቸው የምርት አይነቶች ይሆናሉ ማለት ነው። Okay, let's come to subsistence farming. This types of farming is a practice to meet the need of the farmer's family. እንግዲህ ይሄ subsistence economic የምንለው ምንድነው? It's practice to meet the needs of farmer's family። የአንድ አርሶ አደር ወይም የአንድ ገበሬ ወይም የአንድን ሰው የቤት ፍጆታን ሳቲስፋይ ለማድረግ ታስቦ የሚሰራ የኢኮኖሚክ አክቲቪቲ ነው ማለት ነው። የቤት ፍጆታውን በቃ ልጆችን የሚያስተምርበት፣ ቤተሰቡን የሚመራበትና የሚመገበው ብሎም ሃውስሆልድ ኮንሳምፕሽኑን ከበር የሚያደርግበት ሲስተም ነው። ትራዲሽናሊ ሎው ሌቭል ኦፍ ቴክኖሎጂ ኤንድ ሃውስሆልድ ላበር አር ዩዝድ ቱ ፕሮዲውስ ኦን ስሞል አውትፑትስ። Subsistence farming can be further classified as intensive subsistence and primitive subsistence farming። ስለዚህ ይሄ ሰብስታንስ ኢኮኖሚክ ፋርሚንግን በሁለት መክፈል እንችላለን። አንደኛው ኢንተንሲቭ ነው፣ ሁለተኛው ፕሪሚቲቭ ነው። በጣም ኋላ የቀር የሆነው ማለት ነው። let's see the intensive subsistence farming systems። ኢንተንሲቭን እንየው። It's practiced in the area of high population density። ስለዚህ ይሄኛው ቤተር ነው። It's practiced when the population is high density። ብዙ ህዝብ ባለበት አካባቢ ፕራክቲስ የሚደረግ የኢኮኖሚክ አክቲቪቲ ነው። maximum output is generated from the small price of land for meeting the demand of large population። አዩ maximum output is generated from the small price of land for meeting the demand of large population። ከተወሰነች መሬት የሚነሳ ወይም የሚመረት የምርት አይነት ነው። ስለዚህ ፈርቲላይዘር ግድ ያስፈልጋል ማለት ነው። ምክንያቱም ፒስ ኦፍ ፕራይስ ኦፍ ላንድ ነው። ከዛ ብዙ ፕሮዳክት ማውጣት ነው። ምክንያቱም ላርጅ ነምበር ኦፍ ፖፑሌሽን ስላለ ማለት ነው። ገጠራማው አካባቢ ማዳበሪያ ይጠቀማል። ለምን? በትንሽ ሄክታር መሬት ብዙ ምርት ለማምረት ማለት ነው። ኦኬ ሃይ ዳዝስ ኦፍ ኮመርሻል ፈርቲላይዘር ኤንድ ኢሪጌሽን አር ዩዝድ ፎር ኦኬ ላይ ያልነው ነው። ስለዚህ ብዙ ኮመርሻል ወይ ኬሚካል ፈርቲላይዘር ይጠቀማል ማለት ነው። ስለዚህ አርቲፊሻል ፈርቲላይዘር አርቲፊሻል ሶይል ይጠቀማል። ለምን? ፕሮዳክቲቪቲው ሃይ እንዲሆን። እንደገና ኢሪጌሽን መጠቀም እንችላለን ማለት ነው። ኦኬ ወደ ፕሪሚቲቭ ሰብሲስታንስ ኢኮኖሚክ እንምጣ። This practice on a small patch of land involves family community labors. Use primitive tools such as hoe, dogs, sticks, and others.
ስለዚህ ይሄ ፕሪሚቲቭ ነው ማለት ነው። ብዙም ያን ያህል ላበር አይፈልግም። ፕሪዶሚናንስ ኦፍ ማኑዋል ላበር በእጅ ነው የሚሰራው። ከላይ ያለው ሳብሲስታንስ ምንድነው? ትራክተር እንጠቀማለን፣ ሞደርን ማሽን እንጠቀማለን። እዚህ ጋር ፕሪሚቲቭ ማኑዋል ነው። በበሬን ልናርስ እንችላለን። በመቆፈሪያ ወይም እዚህ ጋር ዲጊንግ መቆፈር ነው። በስቲክስ ሊሆን ይችላል ዲግ የምናደርገው። ወደ ገጠራማው አካባቢ መቆፈሪያ የሚባል ነገር አለ፣ ማረሻ የሚባል ነገር አለ። በዛ ይቆፈራል ማለት ነው። ፕሪዶሚናንስ ኦፍ ማኑዋል ላበር በእጅ ወይም በሰው ኃይል ነው የሚሰራው። ዲፔንድ ኦን ሬንፉል ኢሪጌሽን በዝናብ ኢሪጌሽን ወይም በወቅቱን የጠበቀ ነው ይሄ አግሪካልቸራል አክቲቪቲ የሚካሄደው። አርቲፊሻል ፈርቲላይዘር ኤንድ ቴክኖሎጂ ኖት ዩዝድ። ስለዚህ አርቲፊሻል የሆነ ፈርቲላይዘር ወይም ሰው ሰራሽ አፈር ብዙ ጊዜ አንጠቀምም ማለት ነው። ሽፍቲንግ ካልቲቬሽን ሌላው ፖይንት ምንድነው? የአግሪካልቸር ሽፍቲንግ ካልቲቬሽን ይሆናል ማለት ነው። Shifting cultivation is a practice in the thickly forested area of Amazon basin, tropical Africa, part of southeastern Asia, northern India. Those are the area of heavy rainfall and quick regeneration of what? Vegetation. A plot of land is clearly by feeding and the trees are burning them ማለት ነው። አሁን ሽፍቲንግ ካልቲቬሽን የምንላቸው ምንድን ናቸው? ፕራክቲስ ኢን ዘ ቲክኒ ፎረስት ላንድስ ሰች አስ የአማዞን ቤዚን አካባቢ፣ ትሮፒካል አፍሪካ፣ ፓርት ኦፍ ሳውዝ ኢስተርን ኤዥያ በጣም ሞቃታማ የሆኑ ሪጅኖች ናቸው። እነዚህ በአብዛኛው ካያችሁ አማዞን የምንለው ዘ ሞስት ኤክስቴንሲቭ ሎላንድስ ኦፍ አፍሪካ ተብሎ የሚጠራው ነው። ኢቨን ትሮፒካል አፍሪካ ማለት ኢኳቶራል ሬን ፎረስት ሪጅን አካባቢ ያለው፣ ፓርት ኦፍ ሳውዝ ኤዥያ ለምድረ ገብ ቅርብ የሆኑ ሪጅኖች ናቸው። ዛሬ ኤሪያ ኦፍ ሄቪ ሬንፉል ኮንቬክሽናል ታይፕስ ኦፍ ሬንፉል የሚያገኙ ሪጅኖች ናቸው። ሃይ አማውንት ኦፍ ኢቫፖሬሽን አለ ማለት እዚህ። የፕሎት ኦፍ ላንድ ኢዝ ክሌድድ ባይ ፊሊንግ ኦፍ ትሪ ኤንድ በርኒንግ ኦፍ ዘምስ ዞስ አሽስ ወይም አመዳቸው ማለት አር ዘን ሚክስድ ዊዝ ሶይል ከአፈሩ ጋር ሚክስድ ይሆናል። በርን ከሆኑ በኋላ ከተቃጠለ በኋላ አመዱ ወደ ሶይል ኤንድ ክሮፕስ ላይክ ሜዝስ ይህም እነዚህ የበረሃ የሚበቅሉ እጽዋቶች ናቸው። ፖታቶ፣ ካስዋ፣ አርግራውን በነዚህ ላይ የሚያበቅሉ። አፍተር ዘ ሶይል ሎስስ ኢትስ ፈርታይል አፈሩ ፈርታይሉን ካጣ በኋላ ዘ ላንድ ኢዝ አባንደንድ ኤንድ ካልቲቬተር ሙቭ ቱ ኒው ፕሎት። ስለዚህ ወደ ሌላ ሙቭ እናደርጋለን። ስለዚህ ሽፍቲንግ ይኖራል ማለት ነው። ይሄ ሽፍት ማድረግ አንደኛ ወይ ካልቲቬት ሳያደርጉ መክረም ነው፣ ሳያርሱ መክረም ነው። ካልሆነ ደግሞ ሌላ ፕሮዳክት ወይም ሌላ ምርት በዛ ላይ ወይም ሌላ የአግሪካልቸራል አክቲቪቲ መስራት ነው። አንድ ጊዜ ታርሶ ከሆነ በቀጣይ ዓመት ላይታረስ ይችላል፣ ወይም ሙሉ በሙሉ ለሬሪንግ ኦፍ አኒማልስ ኤንድ ፕላንትስ ማድረግ ይቻላል ማለት ነው። ኖማዲክ ሄርዲንግ የምንለው ኢዝ ፕራክቲስ ኢን ሰሚ አሪድ ኤንድ አሪድ ሪጅን ኦፍ ሳሃራ። ይህ ዘላኖች ብለን አይነት የምንጠራው ማለት ነው። ከብት አርቢዎች ናቸው። ሴንትራል ኤዥያ፣ ሳም ፓርት ኦፍ ዘ ኢንዲያ ላይክ ረጃንሺያ and Jammu and Kashgar. In these types of farming, herdsmen move from place to place. እነዚህ herdsmen ናቸው። ከቦታ ቦታ እነዚህ እንስሳ አራቢዎች ሊሆኑ ይችላሉ፣ የደቡብ ሰዎች ሊሆኑ ይችላሉ። ከቦታ ቦታ ሙቭ ያደርጋሉ። their animals from fodder and water along defined routes። ስለዚህ ከብቶቻቸውን እንስሳቶቻቸውን ይዘው ይሰደዳሉ፣ ሌላ ቦታ ደግሞ ሩቲን ያደርጋሉ። these types of movements arise response to climate ኮንስትራንት ኤንድ ትሪያንስ። ስለዚህ በክላይሜት ሁኔታ ወይም በአየር ንብረት ለውጡ ምክንያት ሙቭ ያደርጉና የሆነ ወይም ትሪያንስ ሊሆን ይችላል ወይም የቶፖግራፊክ ኮንዲሽና ክላይሜት ወይም የአየር ንብረቱ ኮንስትራንት ያደርጋቸዋል። ሼፕስ ካሚልስ ኤንድ ጎትስ አር ሞስት ኮመንሊ ሬድ። ስለዚህ ወይም የሚያረቧቸው እንስሳቶች ናቸው። ዘ ፕሮቫይድ ሚልክ ሚት ወል ሃድ ኤንድ አዘር ፕሮዳክትስ። ስለዚህ በወተት የስጋና የቆዳ የፀጉራቸው ወይም የቆዳ አካላታቸውን በመጠቀም ፕሮዳክት ወይም ኢንካም የሚያገኙ ናቸው ማለት ነው። ሌላው ኮመርሻል ፋርሚንግ ኮመርሻል ፋርሚንግ ምንድነው? ለንግድ ብዙ ጊዜ ለራው ማቴሪያል የምናመርታቸው የምርት አይነቶች ናቸው። ኢን ኮመርሻል ፋርሚንግ ክሮፕስ አር ግሮውን ኢን አኒማልስ አር ሬሪንግ ፎር ሴል ኢን ማርኬትስ። ስለዚህ ፕሮዳክቶችን የምናመርታቸው ወይም እህሎችን የምናመርተው እንስሳቶችን የምናረባው ገበያ አቅርበን ለመሸጥ ነው ማለት ነው። The area cultivated and
amount of capital used in large the area cultivated in the amount of capital የምንጠቀመው ኤሪያ እና የምንጠቀመው ካፒታል በጣም ምንድነው ሃይ ነው። most of work is done by machines አብዛኛዎቹ ስራዎች የሚሰሩት በማሽን ነው ማለት ነው። አሁን በማሽን በትራክተር ሊሆን ይችላል። ለምሳሌ እርሻ ከሆነ በትራክተር ነው የሚታረሰው። እርሻ ከሆነ ትራክተር ይታረሳል ማለት ነው። ሌሎችም እንደዚሁ ማሽን የሚያስፈልጋቸው ማሽን ኮመርሻል ፋርሚንግ ኢንክሉድስ ኮመርሻል ግሪን ፋርሚንግ ሚክስድ ፋርሚንግ ኤንድ ፕላንቴሽን አግሪካልቸር ድብልቅ ፋርሚንግ ሊሆን ይችላል፣ እጽዋትና እንስሳት ሊሆን ይችላል። ስለዚህ የትኛውንም የፋርሚንግ አይነት ለምሳሌ ፕላንቴሽን እንየ። ፕላንቴሽን are types of commercial farming where single crop of tea, coffee, sugarcane, rubber, banana are grown። እነዚህ የሚመረቱ ምርቶች ናቸው። ለምሳሌ ኮፊ ለኮመርሻል ለንግድ ለኤክስፖርት፣ የሻይ ምንድነው ቡናና ሻይ የሚባለው ባለስልጣን በባለድርሻነት የሚሰራው ማለት ነው። ሱገርኬን ለስኳር ፋብሪካ ምንድነው ኢንካም ነው እና ሌሎችም ለኤክስፖርት የምንሰራቸው ስራዎች ነው። ላርጅ አማውንት ኦፍ ላቦር ኤንድ ካፒታል በጣም ብዙ የሆነ ላቦር በጣም ላርጅ የሆነ አማውንት ኦፍ ላቦር ወይም የሰው ኃይል ያስፈልጋል። the product may be processed on the farm itself or in nearby factories. major plantations are found in the tropical region of the world. ትሮፒካል ሪጅን የምንላቸው ደግሞ የምድር ወገብን ተከትለው የሚገኙ ሪጅኖች ናቸው ማለት ነው። እነዚህ በተወሰነ መልኩ ማየት እንችላለን። ባናና ፕላንቴሽን አለ፣ ራበር ፕላንቴሽን አለ፣ እዚህ ጋር ቲ ወይም የሻይ ፕላንቴሽን አለ፣ የስኳር ፋብሪካ ኢንፑት እዚህ ጋር ማየት እንችላለን ማለት ነው። ኦኬ ሜጀር ክሮፕስ A large variety of crops are grown to meet the requirement of the growing population. Crops are supply raw materials. እነዚህ እንግዲህ አትክልትና ጥራጥሬ ብለን የምንጠራቸው ባለፈው ያየናቸው፣ አሁን ደግሞ እዚህ ጥራጥሬዎች አሉ ወይም ምርቶች ሊሆኑ ይችላሉ። they are raw material for agro industry። ስለዚህ ለአግሮ ኢንዱስትሪ ምንድናቸው? ግብአት ናቸው። major foods are crops are wheat, rice, maize, tea, coffee, cotton, just and mills። እነዚህ ምንድናቸው? ኢንፑቶች ናቸው። ለምሳሌ እንደ ስንዴን ስናይ ኢንፑት ነው። እነ መኮረኒና ፋስታ የሚባሉ የምግብ አይነቶች የሚገኙት ከስንዴ ስለሆነ ማለት ነው። ስለዚህ they are what source of food ማለት ነው። ዌት የስንዴ ምርት ብለን የምንጠራው ማለት ነው። so it is what rabi crop ነው። it requires moderate temperature ይፈልጋል። ሞዴሬት የሆነ ቴምፕሬት ወይም መካከለኛ የሆነ የሙቀት መጠነ ሙቀት ይፈልጋል። መካከለኛ የሆነ መጠነ ሙቀት የዝናብ ስርጭት ይፈልጋል። it requires a moderate temperature and rainfall during growing season። ብዙ 3-4 ወር ይፈጃል ስንዴን ለማምረት። በተለይ የደጋማው የገብስ ስንዴ የምንላቸው አለ፣ የቢራ ስንዴዎች አሉ፣ የዳቦ ስንዴ ብለን የምንጠራቸው አሉ። ለምሳሌ ካናዳ ውስጥ የሚመረተው የስንዴ አይነት አለ። ካናዳ በዓለማችን ስንዴ አምራች ሪጅኖች ናቸው። so it's found in temperate region ውስጥ ነው የምትገኘው ማለት ነው። ስለዚህ high amount of rainfall ይፈልጋል ማለት ነው። many food crops are northern ኢንዲያ ላይ በአብዛኛው እንደ ምግብነት ተጠቅመውታል ማለት ነው። tribals based in well drained loamy soil። ስለዚህ በጣም ለም ሶይል ላይ ማደግ የሚችል የአዝርዕት አይነት ወይም የሴሪያል ፕሮዳክሽን ነው ማለት ነው። wheat grow extensively in USA ካናዳ፣ ቅድም እንደነገርኳቸው ወደ ዩኤስኤ ካናዳ በብዛት ይመረታል ማለት ነው። አርጀንቲና፣ ሩሲያ፣ ዩክሬን እና አውስትራሊያም እንደዚሁ የሚመረት የእህል አይነት ነው ማለት ነው። ስንዴ ማለት እንግዲህ ይሄ ነው። ሌላው የሩዝ ምርት ነው። ራይስ ኢዝ ዘ ሜጀር ፉድ ክሮፕ ኦፍ ዘ ወርልድ። በዓለማችን በብዛት ለምግብነት የሚያገለግል የምግብ አይነት ወይም የእህል አይነት ወይም ሴሪያል ፕሮዳክሽን ራይስ ነው ማለት ነው። it needs high temperature, high humidity and rainfall። በጣም high temperature ይፈልጋል፣ high humidity ወይም እርጥበት ይፈልጋል፣ እንደገና ከፍተኛ የሆነ የዝናብ መጠን ይፈልጋል ማለት ነው። ሩዝ it grows based in alluvial clay soils። ሶይል አይነቱ alluvial clay soil ነው which can retain water። ውሃ አኮሙሌት አድርጎ መያዝ የሚችል የሶይል አይነት ይፈልጋል። China leads the production of rice followed by the Indian, Japan, ስሪላንካ እና ኢጅፕት። ስለዚህ ቻይና ሊዲንግ ራይስ ፕሮዲውሰር ካንትሪ ናት ማለት ነው።
ሩዝ ምርት እንግዲህ እዚህ ጋር እንደምናየው ሰዎቹ ውሃ ውስጥ ሆኖ ነው። በሀገራችንም ብዙ ጊዜ ሩዝ የሚመረትባቸው እንደ ወረታ አይነት ኤሪያዎችን ማየት እንችላለን ማለት ነው። እነሱ በጣም በብዛት ሩዝ አምራች ሪጅኖች ናቸው። ሌላው ወደ በቆሎ ምርት እንሄዳለን። ሜዝ ኢዝ ዱ ቱ ቦዝ ፉድ ኤንድ ፉደርስ ኢት ሪኳየርስ ሞደሬት ቴምፕሬቸር ይፈልጋል። ሬንፉል እና ኦልሞስት ሰንሻይንም እንደዚህ በተመሳሳይ ኢት ግራውስ ዌል ኦን ኦልድ አሉቪያል ሶይልስ ለየት ያለ የአፈር አይነት ነው ያለው ማለት ነው። ስለዚህ ኖርዝ አሜሪካ፣ ብራዚል፣ ካናዳ ኖርዝ አሜሪካ፣ ብራዚል፣ ቻይና፣ ሩሲያ፣ ካናዳ፣ ኢንዲያ እና ሜክሲኮ ላይ በብዛት ይመረታል የበቆሎ ምርት ማለት ነው። ሌላው ወደ ሻይ ቅጠል ምርት ማለት ነው። ኤ ፕላንቴሽን ነው እንግዲህ ወደ ሻይ ቅጠል ምርት ስንመጣ ቲ ኢዝ ፕላንቴሽን ክሮፕ ኢትስ ቤቨሬጅ ክሮፕ ኢንትሮዲስ ባይ ዘ ብሪቲሽ ነው እንግዲህ ኢንትሮዲስ የተደረገው ልክኛ ቡናን ኢንትሮዲስ እንዳደረግ ነው። ኢት ሪኳየርስ ኮልድ ቴምፕሬት በጣም ቀዝቃዛ ቴምፕሬቸር ይፈልጋል። ኤንድ ዌል ዲስትሪቢዩትድ ሃይ ሬንፉል ስራውት ዘ ይር ፎር ዘ ግሮዊንግ ኦፍ ኢትስ ቴንደር ሊቭስ ማለት ነው። ኢት ኒድስ ዌል ድሬንድ ሎሚ ሶይል ይፈልጋል። ጀንትል ስሎፕ ነው በጣም ክሊፍ ያልሆነ ጀንትል ስሎፕ ወይም ሜዳማ ቦታ ይፈልጋል ማለት ነው። ኬንያ፣ ኢንዲያ፣ ቻይና፣ ሲራሊንካ ፕሮዲውስ ዘ ቤስት ኳሊቲ ኦፍ ቲ ኢን ዘ ወርልድ በጣም ሻይ ቅጠል አምራቾች ናቸው እነዚህ ሪጅኖች ማለት ነው። ኮፊ ወደ ኮፊ ሪኳየርስ ዋርም ኤንድ ዌት ክላይሜት ኤንድ ዌል ድሬንድ ሎሚ ሶይልስ ኢትዮጵያ ውስጥ በብዛት ወደ ከፋ ጅማ አካባቢ ወደ ይርጋለም አካባቢ ያሉ ኤሪያዎች suitable for coffee production. Hill slope are most suitable for crop of coffee production. Two variety of coffee, namely Arabic and Robusta, are grown in India. India accounts for 4% of world coffee production. ስለዚህ ኢንዲያ 4%ን የዓለም የቡና ምርት ትሸፍናለች። ብራዚል is the leading producer of followed by Colombia and India. ስለዚህ ብራዚል ቀዳሚ አምራች ናት ማለት ነው። ሌላው ኮተን ነው ወይም ጥጥ። ኮተን ኢዝ ክራፍ ክሮፕ ነው ማለት ነው። ኢት ሪኳየርስ ሃይ ቴምፕሬቸር በጣም በረሃማ አካባቢ የሚበቅል የእጽዋት አይነት ነው። ላይት ሬንፉል በጣም ቀለል ያለ ዝናብ ነው የሚፈልገው። 210 ፎረስት ፍሪ ዳይስ ኦፍ ራይትስ ሰንሻይን ፎር ኢትስ ግሮት። ስለዚህ ቀለል ያለ ክላይሜት በጣም ሞቃታማ የሆነ ቦታ ይፈልጋል። ኢት ግራውስ ቤስድ ኦን ብሎክ ኤንድ አሉቪያል ሶይልስ። ስለዚህ ከ6 እስከ 8 ወርም ይፈልጋል። ቻይና፣ ዩኤስኤ፣ ኢንዲያ፣ ፓኪስታን፣ ብራዚል፣ ኢጅፕት እና ሌሎች ሀገሮች እያመርቱታል ማለት ነው። ይህን ሰሊጥ ብለን የምንጠራው ማለት ነው። ሌላው ሜልስ ነው። ሜልስ አር ኦልሶ ናውን አስ ካረንስ ግሪን ብለን እንጠራዋለን። ኢት ካን ቢ ግራውንድ ኦን ለስ ፈርታይል ሳንድ ሶይልስ ሃርድ ክሮፕ ኢት ኒድስ ሎው ሬንፉል ኤንድ ሃይ ቱ ሞደሬት ክላይሜት ኮንዲሽን ብለን እንጠራዋለን ማለት ነው። ኦኬ ሶ ኔክስት ዊል ሲ አግሪካልቸራል ዲቨሎፕመንት። በቀጣይ አግሪካልቸራል ዲቨሎፕመንት ወይም የግብርና እድገት ምን እንደሚመስል ይዤላችሁ እመጣለሁ ማለት ነው። ከተመቻችሁ ላይክ እና ሼር አድርጉት፣ ኮሜንትም ስጡን። ይህ ዲጂታል ሚዲያ ነው።